ድረስ ቀጥሏል። ጥሩ ጥሩ ፕሮግራሞች ወደናንተ ያደረስና እዚህ ጋር እንደምታዩን ኳስ ይጃለውኝ ወደፊት እንግዲህ ኢትዮጵያ ካሏት ኳስ ተጫዋቾች አንዱ ይሆናል ብዬ ገምታለሁ። ብዙዎቻችሁ ቲክቶክ ላይ አይታችሁታል። ፍናን ኃይለ ስላሴ ይባላል። ዛሬ እንግዳችን ነው። እንኳን ደህና መጣ። እንኳን ቀይ ከየት ነው የመጣው? ይሄ ሁሉ የኳስ ጥበብ ከድሮም ጮት ነበር ሰፈር ምናም በጣም ነው ሙዶ ለዛ ኳስ ነው። አሁን ስንተኛ ክፍል ነህ? አሁን ወደ 11 ወደ 11 ስለዚህ መደበኛ ትምህርት አለ ከዛ ወጪ ግን ኳስን እንደውም ሲሰማ ትምህርት ቤት ውስጥ ኳስ ግሩፕ ካለ እሱ ካለ በሙሉ እንዳለ ይዚያው ግሩፕ ወደ አንተ ነው የሚመጡት አሉ። አልሳሳትኩም ማለት? አዎ ልክ። እሺ ምንድነው የሚያስፈልገው? ሲያው ልጆች ሲያዩ ኳስን ስታንጠባጥብ ምናም በጣም ተገርመናልና ሰዎች መልመድ ቢፈልጉ መነሻ ማድረግ ቢፈልጉ በምንድነው አንተ የመጣው? ከልጅት ነው ጀምሮ ሰምጮት። ምንድነው ህልም? ኳስ ተጫዋች ነው። ኳስ ተጫዋች ነው እንደማን? እንደአወከር እንደአወከር ደም ይገርም ጎል ነው ያገባው አይደል? አዎ ባለፈው። እዚህ ኢትዮጵያ ልክ እንደሱ ምታስጠራ አሪፍ ኳስ ተጫዋች እንደምትሆን አልጠራጠርም። አዎ አንተ ፊት አይሞከርም እንጂ ኳስ አለ ግን እዚህ የሚሞክራን ትልቅ እንግዳ ወደ በኋላ እናመጣዋለን። በኳስ የተጠበበ ነው እንደውም አፍሪካን ሁሉ ዓለምን ወክሎ ለመጫወት አሁን ይሄዳል በቅርቡ። እሱን ከመጥራታችን በፊት ግን እስቲ አንተ ሳይ። እሺ እንዲችብ ታስደርገኝ ከላይ ከላይ የሚያደርግ በጣም ሲያዩት ምንድነው ከበሮ በሰው ጀምር ሲይዙት ያደናግር ነው። ኳሷ ቀደል ትላለች ግን በጣም ከባድ የሆነ ነገር ነው። በጣም ጎበዝ ነህ እውነት ለመናገር። በመለማመድ ቤት ውስጥ ኳስን ይዞ በመጫወት ብቻ ይሄን ያህል ልምድ ማግኘት ቀላል አይደለምና አሁን ቀደም እንዳልኩ እኛ ደግሞ በፊት እንኳን እዚሁ ኢትዮጵያ ውስጥ ያሉ የ ኳስ ክለቦች ላይ ነበር። አሁን ግን ዓለም አቀፍ መድረክ ላይ ኢትዮጵያን ወክሎ የሚጫወት ለኳስ ተጫዋች ነው። እስቲ እሱ ደግሞ ያሳየን ጥሩ ወደ መድረክ። አንበሳ እኔ ጌታ በል ያ ሰላም ነው። ኦኬ በጣም አምሮባል። ለኳስ እንደምጫወት ስላውቅ ነው። አይ ልክ ነው። ልምዱም አለ ቀላል አይደለም። ከሱፉም አለ ልብሱም አለ። ይሄ ይዝልኛል። እሺ ተቀየረ እንደ ስፖርት ልብስ በዚህ? አዎ ተቀየረ። ቆየኩ። አረ እሺ እሺ እሺ። አሁን ምንድነው የምናደርገው? ሀ የምትሰራው ስራ ኳስ ተጫዋች ነኝ ጉድ እንዳሰራኝ ስሚ። ይሄ ለማማማቅ ነው። ኦኬ ጥሩ ነው ጥሩ ነው። ሙክራይ እቺን ሙክራታ እቃ አይዞ አይዞ እንደዚህ ነው የሚለመድ። አይዞ እኔ ልንቀጥቀጥ እኔ ልንቀጥቀጥ። አይዞ እቺማ። አይ ምንድናት እቺ ግን? ቆይ ጎበዝ። አየ እንዴ ነው ብዙ ጊዜ አማሙቀው ነው። እሺ ፍና አማሙቀ እንትን ትንሽ ዘንቂ አይዞ በእና ታሳየው መሰረታዊ እስቲ። አይ አሁን እንዴ ሲያማሙቅ ይመጣል። አንድ ድሩች ልበት ነው። አንድ ቀስ አቃ መቀስ ምን? እሺ ሰላም ነው አይደል? ምንም ይሄ ነው እንግዲህ ኢትዮጵያ ነው ክሎ ብዙ ሀገር ለመሄድ ሄጃለሁ አይደል? አዎ የት የት ለምሳሌ ብሄራዊ ቡድን ዩጋንዳ ናይጄሪያ ምን ይደረስ ፍየመት ይችላል? አዎ ግኒ ግኒ እንግዲህ መልካም እድል ምን ማለት ኳስ የደረሰበት ቦታ እንዳደርስ አንተ ኳስ አንተ ኳስን አስፊ ታድናፍሪ አይገስ ተጫጭ አይ አቅልል። ይሄው እንግዲህ እንዳያችሁት በኳስ እንደዚህ የሚጠበብም አለ የኛ ቤት ኳስ ተጫጭ
ፍናን ደሞ እዚህ አለ። በነገራችን ላይ ወደ ቁም ነገሩ ስንሄድ ቲክቶክ የብዙ ሰዎችን ተሰጦ የብዙ ሰዎችን ችሎታ ያሳየን ነውና አንተንም እዛ ላይ ነው ያየነ። በርትተህ ጠንክረህ ትልቅ ደረጃ እንደምትደርስ እናምናለን። ምናልባት መታመሰግነው ካለ መናገር የምትፈልገው ነገር ካለ ድብል ልስጥ። እሺ፣ መጀመሪያ ቤተሰቦቼን ማመስገን ፈልጋለሁ። ከዛ ይሄን ድል ስለሰጣችሁኝ አመሰግናለሁ። እኛም በጣም እናመሰግናለን። የሚያድግ ትልቅ ቦታ የምትደርስ ልጅ እንደሆነ ከጅምሩ ያስታውቃል። በርታ። እሺ። በዚህ አጋጣሚ እንደዚህ ላይ ለተሰጠው ያላችሁ በሙሉ ወደኛ ብትመጡ በራችን ክፍት ነው። ሁድም በኢቢኤስ ይቀጥላል። በድጋሚ መልካም ጊዜ።